አርስተ ዜና የግዝ ቋንቋ በትግራይ ክልል ምክር ቤት አራተኛ ቋንቋ እንዲሆን ህጋዊ እውቅና መሰጠቱ ለክልሉ ብሎም ለሀገሪቱ ትልቅ ፋይዳ እንዳለው ተገለጸ። በቅርቡ በተቋቋመው ብልጽግና ፓርቲ ዘርፈ ብዙ ትንኮሳዎች እየደረሰባቸው መሆኑ በድሬዳዋ የሚገኙ የህወሓት አመራሮች ተናገሩ። መንግስት በየጊዜው የሚቀያየራቸው የሹም ሽረቶች በተወካዮች ምክር ቤት መደበኛ ስራ ላይ ጫና እያሳደሩ መሆናቸው የምክር ቤቱ አባላት ተናገሩ። ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ የሰዓቱ ዜና ነው። ዜናዎቹን ማቀርብላችሁ ትዕግስት አለሙ፣ አብራችሁን ቆዩ። የበርካታ ሰዎች ህይወት እየቀጠፈ የሚገኘው ኮሮና ቫይረስ ወደ ኢትዮጵያ ከመግባቱ በፊት የመከላከልና የግንዛቤ ማስጨበጫ ስራዎች የተሰሩ መሆናቸው ተገለጸ። በትግራይ ክልል በቫይረሱ የተያዘና ለተጠረጠረ የለይቶ ማቆያና ሕክምና መስጫ ማዕከል ተዘጋጅቷል። ይርጋ ተክለ ሚካኤል። ወደ ኢትዮጵያ ከመግባቱ በፊት የመከላከልና የግንዛቤ ማስጨበጫ ስራዎች እየተሰሩ መሆናቸው የትግራይ ክልል ጤና ጥበቃ ቢሮ ምክትል ኃላፊ ዶክተር ሬ ኢሳያስ ገልጿል። እንደ ክልል ጤና ቢሮ ከዚህ ቀደም ከሶስት ኢንስቲትዩሽኖች ወይ ደግሞ ተቋሞች የተውጣጡ ይህንን የሚመራ ነበረ። ስለዚህ ብዙ ስራዎች እንደሚጠበቅብን ግን እንገምታለኛም እየሰራንበትንም ያለ ነው። ዶክተር ርኤ አክለውም በትግራይ ክልል በቫይረሱ ለተያዘና ለተጠረጠረ የለይቶ ማቆያና ሕክምና መስጫ ማዕከል መዘጋጀታቸውን ተናግረዋል። በሶስት ቦታዎች ስራ ጀምረናል። አንደኛ በመቀሌ አሉ አባ ነጋ ኤርፖርት፣ ሁለተኛ ደግሞ እንደዚህ የሱዳን ቦርደርም በሉግዲና ዲማ የሚባሉ አካባቢዎች ይህንን የመመርመር ስራዎች እያደረግን ነው። እነዚህ ተመርምሮ ወይ ተጠርጣሪ ወይ ደግሞ ኮንፊርምድ ኬዝ ከተገኘ ወይ ደግሞ የተገኘበት ሰው ካለም ለይቶ ማከሚያና ማቆያም አዘጋጅተናል። ይሄ መቀሌ ነው ያለው እስካሁን። ሌሎች ተጨማሪ ስራዎች የምንሰራባቸው ከዚህ አኳያ ሆስፒታሎቻችንም በዚህ ደረጃ የራሳቸው መለያ እንዲያቋቁሙም ኦልሬዲ ዳይሬክሽን ሰጥተናል። ያነጋገርናቸው የህክምና ባለሙያዎች በበኩላቸው ህብረተሰቡ በአካባቢያቸው የቫይረሱ ምልክት ካየ በአቅራቢያው ወደሚገኘው ጤና ጣቢያ ወይም የህክምና ባለሙያ ማሳወቅ ይኖርበታል ብለዋል። በሽታው ሲነሳ አብዛኛው የሚያጠቃው ላይኛው የትንፋሽ አካል ነው። ስለዚህ በብዛት ተመሳሳይ እንደዛ አይነት ከአሁን በፊት የሚያጋጥሙ በሽታዎች አሉ። ግን ምንድን ነው ትንፋሽ ማጠር ካለ፣ ትኩሳት ካለ፣ ከዛ ሳል ካለ አንድ ሰው ፕላስ ደግሞ ያው ጥርጣሬም ካለ፣ ጥርጣሬ ስንል ያው እንደዛ አይነት አለበት ተብሎ የሚታሰብ ሰው ከሆነ በተቻለ መጠን ሰው እዛ ያለው ህብረተሰብ ጥንቃቄ ማድረግ እንዳለበት፣ በትንሹ በአንድ ሜትር ከበሽተኛ መራቅ እንዳለበት፣ ከዛ ደግሞ እጁን በሳሙናና በውሃ በደንብ መታጠብ እንዳለበት፣ እነዚህ ነገሮችን አትሊስት በተቻለ መጠን ህብረተሰቡ እነዚህ ጥንቃቄዎችን ማድረግ ይኖርበታል። ከዛ ደግሞ እንደዛ አይነት ኬዞች ሲኖሩ ደግሞ ከባለሙያዎች ከህክምና ባለሙያዎች ይሁን ከሌላ ኮሚኒኬት ማድረግ ቀጥታ በስልክ ይሁን በሌላ መንገድ ለባለሙያዎችን ማሳወቅ፣ ምልክት ሳይ ደግሞ ወደ አቅራቢያው ያለው ጤና ጣቢያ፣ ወደ አቅራቢያው ያለው የጤና ባለሙያ መሄድ ነው ያለበት። የግዕዝ ቋንቋ በትግራይ ክልል ምክር ቤት አራተኛ የክልሉ ቋንቋ እንዲሆን ህጋዊ እውቅና መሰጠቱ ለክልሉ ብሎም ለሀገሪቱ ትልቅ ፋይዳ እንዳለው ተገለጸ። በትግራይ ቋንቋዎች አካዳሚ አማካኝነት የተዘጋጀና የግዕዝ ቋንቋን ለማሳደግ ያለመ የውይይት መድረክ በውቅሮ ከተማ ተካሂዷል። ተወልደ ብርሃን ሰለሞን። ከዓለማችን ቀደምትና ጥንታዊ ከሆኑ ቋንቋዎች አንዱ እንደሆነ የሚነገርለት የግዕዝ ቋንቋ በቀደምት የአክሱማውያን ዘመነ መንግስት ለበርካታ አገልግሎቶች ይውል የነበረ ቢሆንም በአሁኑ ሰዓት ግን አገልግሎቱ እስከዚያም እንዳልሆነ የአደባባይ ምስጢር ነው። ከቅርብ ጊዜያት ወዲህ ግን ቋንቋውን ለማሳደግ የተለያዩ ስራዎች እየተሰራ ይገኛል። በቅርቡ እንኳን የትግራይ ብሔራዊ ክልላዊ መንግስት ምክር ቤት ከትግርኛ ሳሆና ኩናመኛ በመቀጠል አራተኛ የክልሉ ቋንቋ ግዕዝ እንዲሆን መወሰኑ የሚታወቅ ሲሆን ይህ ደግሞ ለሀገሪቱ ብሎም ለክልሉ ከፍተኛ ፋይዳ እንዳለው ይገለጻል። ቋንቋ ግዕዝ በትግራይ ክልል አራተኛ ቋንቋ ሆኖ በምክር ቤት እውቅና ያገኘበት በመሆኑ ለየት ያደርገዋል። ለምን ቢባል አንድ ቋንቋ ህጋዊ እውቅና ከተሰጠው
ከእንግዲህ በኋላ ቀሪ ስራዎችን ለመስራት የህግ ከለል አለው ማለት ነው። የህዝብ መብት እንደተከበረ ነው ማስበው። ስለዚህ ትልቅ እድል ነው ለትግራይ ህዝብ። ለትግራይ ህዝብ ብቻ አይደለም ለኢትዮጵያ ህዝብ፣ ለዓለም ህዝብ ማለት ይቻላል። ለትግራይ ብቻ ሳይሆን ለኢትዮጵያም የተስፋ ጭላንጭል ነው። ምክንያቱ ግዕዝ ስንል የሳባ የኢብራይስጡም የሰመቲክ የምንለው ቋንቋ መሰረትና አባል ነው። ሌላ ቋንቋ ሊዳብር ከሆነ ግዕዝ በሚገባ መከበር አለበት። የግዕዝ ቋንቋ ለማሳደግና ለማልማት ያለመ መድረክም በትግራይ ቋንቋዎች አካዳሚ አመካኝነት በኦሮ ከተማ ተካሂደዋል። በመድረኩ ጥናታዊ ጽሑፋቸውን ያቀረቡት የአድግራት ዩኒቨርሲቲ የቋንቋና ስነ ጽሑፍ መምህር ሀፍቱ ንጉሰ የግዕዝ ቋንቋ መሰረትና መነሻ በትግራይ ክልል በመሆኑ በክልሉ ከፍተኛ ስራ ሊሰራ ይገባል ብለዋል። ቋንቋ ግዕዝ ዋናው እዚህ ትግራይ መሰረት ያደረገ የትግራይ ህዝብ ማንነትና ስብዕና የተቀረጸበት የትግራይ ህዝብ ባህል ማህበረሰባዊ አኳን የተሰነደበት ቋንቋ ነው። ስለዚህ ይህን ቋንቋ ከጥንት ጀምሮ ከክርስትና ሃይማኖት መግባቱ ጀምሮ የዚህን ህዝብ ቋንቋ እንደነበረ አንዳንድ መረጃዎችም የሚጠቁሙ ነገሮችም አሉ። የትግራይ ቋንቋዎች አካዳሚ ዋና ዳይሬክተር ዶክተር ዳንኤል ተክሉ በበኩላቸው ቋንቋውን ለማሳደግ በሚደረገው ጥረት የህብረተሰቡ ተሳትፎና ግንዛቤ አናሳ ነው ያሉ ሲሆን ለዚህ ደግሞ ሁሉም ሊረባረብ ይገባል ብለዋል። ከሌሎች አካላት ከሌሎች ተቋማት የምንጠብቀው ብዙ ነገር አለ። በገንዘብም ሊሆን ይችላል፣ በሙያም ሊሆን ይችላል፣ በሀሳብም ሊሆን ይችላል። ሁላችንም ተቀናጅተን ስንሰራ ነው ለውጥም ማምጣት የምንችለው የሚል እምነት ነው ያለን። የግዕዝ ቋንቋ በስርዓተ ትምህርት እንዲካተት ለማድረግ ስራዎች እየተሰሩ መሆናቸውም ከመድረኩ የተገኘው መረጃ ያመላክታል። በቅርቡ በተቋቋመው ብልጽግና ፓርቲ ዘርፈ ብዙ ትንኮሳዎች የደረሱባቸው መሆኑ በድሬዳዋ የሚገኙ የህወሓት አመራሮች ተናገሩ። ይህ ቢሆንም ግን ድሬዳዋ በሚገኙ ብሔር ብሔረሰቦች መካከል ጤናማ ግንኙነት እንዳለ አመራሮቹ ለድምጽ ያነ ቴሌቪዥን ተናግረዋል። አሳይ ሰጪዎቹን ያነጋገረው ባልደረባችን መድሃኔ ጊዴ ተጨማሪ አለው። በድሬዳዋ ከተማ ተወልዳ ያደገችው ንጻነት የድሬዳዋ ህወሓት አስተባባሪ ኮሚቴ ኃላፊ በመሆን ለሶስት ዓመታት ያህል አገልግላለች። ሲሻገርም በኢህአዴግ ጽፈት ቤት የድሬዳዋ የገጠር ፖለቲካና ድርጅት ዘርፍ ኃላፊ ነበረች። ይሁንና ከዚህ ኃላፊነቷ በአዲሱ አመራር በቅርቡ እንድትቀነስ ተደርጓል። በተጨባጭ ድሬዳዋ ላይ በዋነኝነት አንዱ ያለው ምንድን ነው? በፓርቲ ጽፈት ቤት ውስጥ አራት ድርጅቶች ኢህአዴግን ወክለን እንሰራለን። ህወሓትና አሁን ብልጽግና ሆኖ የመጣው አንድ ላይ መስራት የማንችልበት ሁኔታዎች ስለተፈጠሩ የመጀመሪያው የወረዳ ኮሚቴ ሰብሳቢ ወይም ደግሞ ህወሓትን ወክሎ በኢህአዴግ ጽህፈት ቤት ያለሁት እኔ ከኔ በስተቀር ከአመራርነት እንዲነሳ የተደረገ የለም። ህወሓትን ጨምሮ ከዚህ በፊት የኢህአዴግ አባል ፓርቲ በነበሩ አምስት ፓርቲዎች የምትመራው ድሬዳዋ በህወሓት አመራሮች ላይ ዘርፈ ብዙ ትንኮሳዎችን መሰንዘር ከጀመረች ሰንብታለች። ሌላኛዋ የፌዴራል ከተማ የሆነችው አዲስ አበባ ከ300 በላይ የሆኑ የህወሓት አመራሮችን ከፖለቲካዊ ስልጣን በመቀነስ ያላትን ጥላቻ የተሞላው አሰራር በአደባባይ አሳይታለች። ከአዲስ አበባ 500 ኪሎ ሜትር ርቀት የምትገኘው የፌዴራል ከተማዋ ድሬዳዋ የስብሰባ አዳራሽ ከመከልከል አንስቶ ስነ ልቦናዊ ትንኮሳዎችን በአመራሮች ላይ ሰንዝራለች። ከፍተኛ የስነ ልቦና ጫናዎች አሉ። ያ ማለት ምን ማለት ነው? እንዲሁ አንዳንድ አካባቢዎች ላይ ስብሰባ ለማድረግ የመቸገር በአንዳንድ ቦታዎች ላይ እንቅስቃሴን የመከታተል የአመራሮችን ስነ ልቦና ለመስለብ የሚደረግ ሙከራዎች አንዳንድ ቦታዎች ላይ አሉ። ስራ እየሰራን ነው። ነገር ግን በመንግስት ስራም በድርጅት የተለያየ ቢሆንም የመንግስት ስራ በጋራ ከመስራት አኳያ ግን ብዙ የማግለል ሁኔታዎች ይታያሉ። በአንዳንድ ቀበሌዎች ላይ መሰብሰብ አትችሉም የብልጽግና ፓርቲን ሳታሳውቁ የሚል ደብዳቤም የደረሰ አለ። አንዳንድ አግላይ የሆኑ ነገሮች አሉ። ማለት ልክ እንደሚባለው ህብረ ብሔራዊነትን ጠብቆ
በአንድነት የነበረውን ፍቅራችንን መቻቻላችንን በጋራ ምንሰራቸው ስራዎቻችን በመንግስታዊ ስራዎቻችን አንድ ነን። በድርጅት ስራዎች ነው ልዩነት ያለን፣ ግን ያም በጥሩ መንፈስ አይደለም ያለው አሁን ላይ። እውነት ነው፣ የብርሃን ንግስት ድሬዳዋ የፍቅር ከተማ ነች። ለብሔር ብሔረሰቦች ለብዛህነት ክብርና ፍቅር ያለስስት ትለግሳለች። ይህን ከተማዋ ላይ በነበረን ቆይታ ለመገንዘብ ችለናል። አመራሮቹም በድሬዎቹ መካከለ ያለው መስተጋብር አሁንም እንዳልተበረዘ ነግረውኛል። በተለይ እንደ ድሬዳዋ ስናስብ ህብረተሰቡ ሚዛናዊ ነው፣ አስተዋይ ነው። በመቻቻል በመፈቃቀርና አብሮ ነገሮችን በማሳለፍ ነው የሚታወቀው። የድሬዳዋ ህዝብ ፍቅር የሆነ ህዝብ እስከሆነ ድረስ የሚያገለግለውን አይገፋም። እርስ በርስ የሚኖርህ መስተጋብር እጅግ በጣም የሚደንቅ ነው። ስለዚህ አሁን የሚኖረውን የፖለቲካ ውዥንብር ጉዳዩ አይደለም። ያ የሚያሳይክ ምንድን ነው? አንተን በማንነትህ እንትን አያደርግም። የትግራይ ተወላጅ ስለሆነ በማንነቱ ላይ ተጽዕኖ የሚያደርስ አንዳችም የድሬዳዋ ህዝብ የለም። ህዝቡ በጣም ሰው ወዳጅ ነው፣ ሰው አፍቃሪ ነው። መንግስት በየጊዜው የሚቀያይራቸው የሹም ሽረቶች በህዝብ ተወካዮች ምክር ቤት መደበኛ ስራ ላይ ጫና እያሳደሩ መሆናቸው የምክር ቤቱ አባላት ተናገሩ። አባላቱ ይህንን ያሉት ዛሬ በተከናወነው ሹመት ላይ ነው። ምክር ቤቱ የሶስት ሚኒስትርነትና ለአንድ የአቃቢ ህግነት ያቀረበውን ሹመት በ21 ተቃውሞ በአብላጫ ድምጽ አጽድቋል። ፍቅሩ ወልዱ። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ በየጊዜው በርካታ የሹም ሽረቶች ተከናውኗል። ከዓመት በፊት የነበሩ ሚኒስትሮች አሁን ላይ የሉም በሚባልበት ደረጃ በሌሎች ተቀይሯል። እነዛ የተቀየሩ ሚኒስትሮችም ዛሬም በሌሎች ተተክቷል። ይህ ብቻም አይደለም፣ ከታች እስከ ላይ ያሉ የፌዴራልና የአዲስ አበባ መስሪያ ቤት ኃላፊዎችና ባለስልጣናት ተረጋግተው መስራት እስኪሳናቸው ለመነሳታቸው ሳይነገራቸውና ለመሾማቸው ሳይሰሙ ይገለባበጣሉ። ይህ በቀጥታ በጠቅላይ ሚኒስትሩ ፊርማ የሚከወን ነው። ዛሬ በተካሄደው የህዝብ ተወካዮች ምክር ቤት የሚኒስትሮች ሹመት ላይም ከትግራይ ክልል ተወካዮች የተነሳው ሀሳብ ይህንኑ የሚያንጸባርቅ ነው። እንደገና ሽሞቱም ምንድን ነው? ጸበል ነው እንዴ? በየስድስት ወር እኮ ነው። በስድስት ወር አዲስ ይመጣል፣ በስድስት ወር አዲስ ይባረራል። ምንድን ነው ይሄ? ብቻ ሀገር ተረጋግታ እንድትሄድ የተረጋጋ አመራር ያስፈልጋታል። ይሄ ምክር ቤት መከናወን የሚገባቸውን ትላልቅ ጉዳዮች እያሉ የሀገር ጉዳይ፣ የህዝቡ ጉዳይ፣ የደህንነት ጉዳይ፣ በጣም አንገብጋቢ አገራዊ ጉዳይ ያሉ ምክር ቤቱ በሽመት መስጠትና በሽመት መውረድ ላይ መጠመድ ነው። በጣም የሚገርመ ያለ በቅርቡ የገቢዎች ሚኒስትር ከባለስልጣንነት ወደ ሚኒስትርነት ከተሸጋገረ ወዲህ የመጡት ወይዘሮ አዳነች አበቤ ከዚህ መስሪያ ቤት ተነስተው ወደ ፌዴራል አቃቤ ህግ ተቀይሯል። ሌሎችም በተመሳሳይ መልኩ የተለያዩ መስሪያ ቤቶችን ተገለባብጠው በመጨረሻ ማረፊያቸው የሚኒስትር ማዕረግነት የሆኑ ናቸው። አቶ ላቃ አያሌው ወይዘሮ አዳነች አበቤን ተክተው የገቢ ሚኒስትር ሆኗል። የጤና ጥበቃ ሚኒስትር ዴኤታዋ ዶክተር ሊያ ታደሰ እዛው እያሉ በሚኒስትርነት ሲሾሙ ወይዘሮ ፊልሰን አብዱላሂም የሴቶች ህጻናትና ወጣቶች ጉዳይ ሚኒስትር እንዲሆኑ ነው በምክር ቤቱ የቀረቡት። አባላቱ በዚህ ላይም ተቃውሟቸውን አሰምተዋል። በአሁኑ ጊዜ አዲስ ሀሳብ ማመንጨት የሚችል ብቻ ነው መሾሙ ያለበት። ምክንያቱም ሀገራዊ ሁኔታ ሁላችንም እናውቀዋለን። ካለበለዚያ ግን በቃ እንደ እሸት ኑ ስልጣን ቅመሱ ከሆነ የትም አያደርሰን። ከድህነት እጃችን ይዞ የሚያስወጣን መሪ ነው የምንፈልገው። ካለበለዚያ ግን ለ27 ዓመት የተከማቸው ሀብት የሚካፈል አይደለም እንፈልገው። አዲስ ሀብት ለማምጣት የሚችል በየጊዜው እየተካሄደ ያለው ሹም ሽረት ለግምገማ የሚያስቸግርና አፈጻጸማቸውንም በውጤት ለመለካት በሚከብድበት ሁኔታ ሲከናወን ለሀገር ታሳቢ ተደርጎ ሳይሆን ለፖለቲካ ፍጆታ ሲባል ህብረ ብሔራዊነትን የሚቃወም የትግራይን ውክልና የነፈገ እንደሆነም ያብራራሉ። ይሄ ሹመት በመሰረቱ የትግራይ ህዝብና ህወሓትን ያገለለ ሹመት ነው። ህወሓት የወከለውን ህዝብ የወከለውን እያለ በአቋራጭ ይህንን የሚገለልበትን ስርዓት ህገ መንግስታዊ ስርዓትና የህብረ ብሔራዊ ዲሞክራሲያዊ ስርዓት ፌዴራል ስርዓት እያፈረሰ ስለሆነ ይህን ሹመት በመሰረቱ ትክክለኛ አይደለም የሚል ሀሳብ አለኝ። ይሄ ሹመት አግላይ ነው፣ ፍትሐዊነት የለውም።
በትግራይ ክልል የምክር ቤቱ አባላት የጠቅላይ ሚኒስትሩን በየጊዜው የሚቀያየሩ ሹመቶችንና ውክልና ማሳጣት ተቃውሞታል። ይህን ተከትሎም በ21 ተቃውሞ በአብላጫ ድምጽ ሹመቱ የጸደቀ ሲሆን፣ እዚህ ሹመቶች በተጨማሪ አቶ ጸጋ አያሌው የሥነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ሆነው በምክር ቤቱ ተሾመዋል። የተቸገሩ ወገኖችን በመርዳት ለነገ የሀገር ተረካቢ ዜጋን ማፍራት አለብን ተባለ። የፌዴሪ መከላከያ ሰራዊት የአየር ኃይል ሰሜን ምድብ አባላት 44ኛውን የሴቶች ቀንን ምክንያት በማድረግ ለአባ ፍሬምናጦስ ህጻናትና የአእምሮ መርጃ ማዕከል የቁሳቁስ ድጋፍና የምሳ ግብዣ መርሃ ግብር አካሂዷል። ትራሃ ሰድሃ ነው። የወደቀ ሰው ማንሳት የመልካም ሰው መልካም ተግባር ነው በሚል ሐሳብ ተነስተው ጾታ፣ ዘርና ሃይማኖት ሳይለይ ለወገን እርዳታ እየሰጠ የሚገኝ የአባ ፍሬምናጦስ ህጻናትና የአእምሮ ህሙማን መርጃ ማዕከል በሶስቱም ዘርፍ ማለትም ህጻናት፣ ሽማግሌዎችና የአእምሮ ህሙማንን የማህበረሰብ ክፍሎች በመርዳት ላይ ይገኛል። የማዕከሉ መስራች አባ ገብረ መድህን በርሀ የተቸገሩ ወገኖችን በመርዳት የነገ ሀገር ተረካቢ ትውልድን ማነጽ እንችላለን፣ ስለሆነም ሰውን መርዳት ባህላችን ልናደርገው ይገባል ይላሉ። ለወገን ወገን ነው ደራሽ። ይሄ ችግር ለመንግስት ምን ተወው አይደለም። ስለዚህ አሁን ለመስራት ባቀድ ነው በዚህ ትልቅ ስራ የቤት ስራ ይጠብቋል። ህብረተሰቡ መጥቶ በጉልበቱም በእውቀቱም በገንዘቡም ሁሉ ከማዕከሉ ጎን እንዲቆም ከዛ ያ የታሰበው የታቀደው ተሰርቶ ሌሎችም በቃ ይሄን እድል አግኝተው ድነው አምራች ዜጋ እንዲሆኑ ነው እኔ ጥሪ ማስተላለፍ እንፈልገው። ስፈርታቸው ምንድን ነው የሚለው ትንሽም ከኢትዮጵያ ለየት የሚያደርገው ነገር በሶስቱ ሴክተር ነው፣ በአረጋውያን፣ በአእምሮ ህሙማንና በህፃናት ማለት ነው። በኢትዮጵያ ብዙ መርጃ ማዕከል ውስጥ አለ፣ ሶስት ያቀፈ ግን አንድም የለም በፌዴራል እውቅና የተሰጠው ማለት ነው። በጣም ትልቅ አስተዋጽኦ አድርጓል ብዬ ነው ማምነው። ስለዚህ ለሀገሪቱ ትልቅ አስተዋጽኦ ነው እያደረገ ያለው። ለወደፊቱ የትውልድ በቀረጻ ላይ በጣም ጥሩ እየቀረጸ ነው ያለው። የአእምሮ ህሙማንን ተሽሏቸው ወደ ስራ እየመለሰ ነው ያለው። አረጋውያን ደግሞ ደስ ብላቸው አገራቸውን እየመረቁ እየረገሙ ሳይሆን እየመረቁ ደስ ብላቸው ህይወታቸው ማሳለፍ ማለት በጣም ትልቅ ደስታ ይሰጣል እና በዚህ አኳን ስንመለከተው በጣም የጎላ አስተዋጽኦ አለው ብዬ ነው ማምነው። የኢፌዴሪ መከላከያ ሰራዊት አባላት ሰላምና ጸጥታን ከማስጠበቅ በተጨማሪ የተለያዩ የማህበረሰብ ተኮር ድጋፎች ሲያደርጉ ይስተዋላል። የዚህ አንድ አካል የሆነውም በዓለም አቀፍ ደረጃ ለ109ኛ በሀገር እንዲሁም በክልል ደረጃ ለ44ኛ ጊዜ የሴቶችን ደህንነትና መብት መከበር ለሰላማችንና ለህልውናችን መሰረት ነው በሚል መሪ ሀሳብ የሚከበረው የሴቶችን ቀን ምክንያት በማድረግ የኢፌዴሪ አየር ኃይል ሰሜን ምድብ አባላት ለአባ ፍሬምናጦስ ህጻናትና የአእምሮ ህሙማን መርጃ ማዕከል የቁሳቁስ ድጋፍ እንዲሁም የምሳ ግብዣ መርሃ ግብር አካሂደዋል። ሰው መሆኑን ላሳዩ አባቶቻችን የሰሩትን ትልቅ ገድል አንደኛ ማየታችን ነው። ሁለተኛ ሰው መሆን ከዚህ በላይ ምንም ነገር የለም። ሰው ለሰው መኖር ማለት ይሄ ነው። ዝም ብሎ ተወልዶ አድጎ ምናምን ማለፍ ምንም ትርጉም የለውም። እያንዳንዳችን አንድ እንደዚህ አይነት ነገር አንድ ህፃን በማሳደግ ብንችል በግሩፕም ሆነ በእንትን ብንተጋገዝ ከዛ በላይ የህልና ደስታ መሰጥ ነገር የለም። እንደ መከላከያ ሰራዊት ከህዝብ እስከ ወጣን ድረስ ለወገን ደራሽ ወገን ነውና በማንኛው ቦታ እንደ ወንድም እንደ ሴት ሰራዊት አባላትም እየተንቀሳቀስን እገዛ እያደረግን ነው ያለ ነው። ይሄ ለመጀመሪያችን ጊዜ አይደለም። በጣም ደስ የሚል ጊዜ ነው የነበረው ማለት ነው። 44ኛው የሴቶች ቀንን ምክንያት በማድረግ በመርጃ ማዕከሉ የተገኙ የሰራዊቱ አባላት ሰራዊቱ ከህብረተሰቡ ጋር ማህበራዊ ትስስሩን በሚያጠናክሩ ህዝባዊ ስራዎች ላይ እየተንቀሳቀሰ እንደሆነ ገልጸውልናል። ምድባችን ብዙ ማህበራዊ ስራዎችን ከማህበረሰቡ ጋር በጋራ በመሆን ብዙ ስራዎችን ይሰራል። ያ ማለት ለአቅመ ደካሞች ሰብል አጨዳን፣ ሌሎች የመሳሰሉትን እስከ ገንዘብ በመርዳት ለህብረተሰቡ ሁሌም አጋዥና የቅርባቸው እንዳለን ሁሌም በማረጋገጥ ከነሱ ጋር አብረን እየሰራን እንገኛለን ማለት ነው። ኢትዮጵያ በአባይ ወንዝ ላይ የምትገነባውን ታላቁ የህዳሴ ግድብ የውሃ ሞላልና አለቃቀቅን በተመለከተ ከታችኞቹ የተፋሰሱ ሀገሮች ጋር ለመነጋገር የሚያስችላትን አዲስ የውይይት ሰነድ አዘጋጀች ተባለ። በቅርቡ ተገልጿል። በዚህ ሰነድ መነሻነት በሚደረገው ድርድር የሚመነጨው የመፍትሄ ሀሳብም ምን መምሰል እንደሚገባው አመላካችነትም ያስቀመጠ ነው ተብሏል። ዘገባው የሪፖርተር ነው። ለምሽቱ የያዝናቸው ዜናዎቻችን እነዚህን ይመስሉ ነበር። መርጣችሁን አብራችሁን ስለነበራችሁ ከልብ እናመሰግናለን። ትዕግስት አለሙ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደረግኩኝ። ከቀሪ ፕሮግራሞቻችን ጋር መልካም ምሽት።